አዲስ ዓመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ ይሆነውዴ አዲስ ዓመት አዲስ ማሬ አዲስ ማሬ ጀመጣው ይውለክብሬ ለመላው የኢትዮጵያ ሀገራችን ህዝቦች እንዲሁም ለወንጌላውያን አማኞች ከዛም ለኢትዮጵያ ካለውት ቤተክርስቲያን አባላት መመናን ሁሉ እንዲሁም ለወንጌላውያን ቤተክርስቲያናት አማኞች በሙሉ ለሀገራችንም ህዝቦች ሁሉ እንኳን እግዚአብሔር 2015 ዓመተ ምህረትን በመህረቱ በሰላም ጠብቆ ለዚህ ለአዲሱ ዓመት ለ2016 ዓመተ ምህረት እንኳን እግዚአብሔር በሰላም አደረሰን በኢትዮጵያ ካለውት ቤተክርስቲያን ስምና እንዲሁም ደግሞ በዋና ጽፈት ቤታችን ስም ሁላችሁንም እንኳን ለ2016 አዲስ ዓመት እግዚአብሔር በሰላም አደረሳችሁ ለማለት ወዳለሁ። በዚህ ባሳለፍነው ዓመት እግዚአብሔር በብዙ ምህረቱና ቸርነቱ ጠብቆ ለዚህ ስላደረሰን ለእግዚአብሔር ምስጋና ይሁን። አገራችን በብዙ ፈታኝ ሁኔታዎች ውስጥ ባለፈው በ2015 ከዛም በፊት በነበሩት ዓመታት ውስጥ ስታልፍ ቆይታለች አሁንም እያለፈች ነው። የሰላም እጦት ጦርነት መፈናቀል ከፍተኛ የሆነ የኑሮ ውድነት ጫና እንዲሁም ሌሎች አስቸጋሪ ሁኔታዎች ውስጥ ያለፍንበት ጊዜ ነው። በዚህ ሁሉ አስቸጋሪ ሁኔታዎች ውስጥ ግን እግዚአብሔር ምሕረቱን አብዝቶ ቸርነቱን አብዝቶ በዚህ ሁሉ ከባድ ጊዜ ውስጥ ምድራችንን ጠብቋል እኛን ጠብቋል አገራችንን ጠብቋል ስለዚህም ልናመሰግነው ይገባል። የእስራኤልና የይሁዳ ህዝብ እግዚአብሔርን በበደሉ ጊዜ በኃጢአታቸው ምክንያት እግዚአብሔር ለምርኮ አሳልፎ ሰጣቸው። ኢየሩሳሌም ፈራረሰች ቤተ መቅደሱ ፈረሰ ህዝቡ ወደ ምርኮ ተጋዘ ሁሉ ነገር በፈራረሰበት ቦታ ላይ ኤርሚያስ ቆሞ በሰቆቃ ኤርሚያስ ምዕራፍ 3 ከቁጥር 22 እስከ 23 ላይ እንዲህ አለ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ርህራዬው አያልቅምና ማለዳ ማለዳ አዲስ ነው ታማኝነት ብዙ ነው ይላል። እኛም በብዙ ሁኔታዎች ውስጥ ብናልፍም ያልጠፋ ነው እስከዛሬ ያለነው አገራችን ከከፋ አደጋ የተሰወረችው ከእግዚአብሔር ምሕረትና ቸርነት የተነሳ ነውና እግዚአብሔርን እጅግ አርገን ልናመሰግነው ይገባል። እንደ ወንጌላውያን ማህበረሰብም እግዚአብሔርን ያሳዘንንበት እንደ ፈቃዱ ያልተመላለስንበት ብዙ ድካም በእኛ ውስጥ ቢኖርም ከዓለም የተለየን ሆነን ለዓለም ብርሃንና ጨው መሆን ሲገባን ዓለምን በመሰልንበት እግዚአብሔርን ስምም ባሰደብንበት ባስነቀፍንበት ሁሉ እግዚአብሔር ምህረት አድርጎልን ቸርነት አድርጎልን እስከዛሬ ስላቆመን ለእግዚአብሔር ምስጋና ይሁን። አዲሱን ዓመት ስንጀምር ምን እንደሚጠብቀን አዲሱ ዓመት ምን ይዞ እንደሚመጣ ከመገመት ያለፈ በርግጠኝነት ማወቅ አንችልም። እግዚአብሔር ግን አምላካችን ጥበብና ኃይል ያለው ሁሉንም የሚያውቅ ጊዜያትና ዘመናትን የሚለውጥ በመድራዊ ገዢዎች ሁሉ ላይ ስልጣን ያለው አምላክ እንደሆነ እናምናለን። ከሱ የተሰወረ ነገር የሌለ አምላክ እንደሆነ እናምናለን። ስለዚህ ሁሉን የሚገዛና ሁሉን የሚቆጣጠር አምላክ ስለምናመልክ በሱም ስለምንታመን እግዚአብሔር ደግሞ በዚህ በፊታችን ባለው ዓመት ከኛ ጋር እንደሚሆን እንደሚረዳን አምነን በሱ ልንደገፍ ይገባል። አዲሱ ዓመት ምን እንደያዘ ባናውቅም አዲሱን ዓመት ያዘውን እኛን ያዘውን ጌታ ስለምናውቅ በርሱ እንድንደገፍ የእግዚአብሔር ቃል ያስተምረናል። በመዝሙረ ዳዊት ምዕራፍ 46 ከቁጥር 1 ጀምሮ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ልብ ይወሰዱ አንፈራም። ወቻቸው ጮሁ ተናወጡም ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች እግዚአብሔርን ከተማ ደስ ያሰኛሉ። ሉል ማደሪያውን ቀደሰ እግዚአብሔር በመካከለዋ ነው አትናወጥም። እግዚአብሔር ፈጥኖ ይረዳታል። አህዛብ ተናወጡ መንግስታትም ተመለሱ እርሱ ቃሉን ሰጠ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው ያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውን ታምራት እንድታዩኑ እስከ ምድር ዳርቻ ድረስ ጦርነት ይሽራል ቀስትን ይሰብራል ጦርንም ይቆርጣል በሳትም ጋሻን ያቃጥላል። እረፉ እኔም አምላክ እንደሆንኩ ወቁ። በአሕዛብ ዘንድ ከፍ ከፍ ላለው በምድርም ላይ ከፍ ከፍ ላለው የሰራዊት ጌታ ከኛ ጋር ነው ያዕቆብ አምላክ መጠጊያችን ነው ይላል። እግዚአብሔር
በዚህ መዝሙር ውስጥ የሚያስተምረን እረፉ እኔ ማምላክ እንደሆንኩ ወቁ ነው። ብዙ የሚመጡትን ነገሮች ከቁጥጥር ውጪ የሚመስሉ ነገሮች እንኳን ቢኖሩም እግዚአብሔር ግን እንድናርፍ በሱ እንድንታመን ይፈልጋል። ዳዊት በመዝሙሩ እንደሚለው የሰራዊት ጌታ ከኛ ጋር ነው ያዕቆብ አምላክ መጠጊያችን ነው። ስለዚህ ምንም የሚያናውጥ ነገር ቢመጣ ምንም ያሸብር ነገርም ቢመጣ በእግዚአብሔር የሚደገፉ እሱን የሚታመኑ ሰዎች በእግዚአብሔር ያርፋሉ። እረፉ እኔም አምላክ እንደሆንኩ እወቁ ስለሚል ስለዚህ የምናርፈው ነገ ምን ይዞ እንደሚመጣ በማወቃችን ሳይሆን ነገን ያዘውን የፊታችን አመት ያዘውን እስከ ዘላለም ድረስ ያለውን ታሪክ ሁሉ በእጁ ያዘውን እግዚአብሔርን በማመናችን በርሱ በመደገፋችን ነው። እርሱ ስላለ በዚህ ልባችን ሊጨነቅ አይገባም። በእግዚአብሔር ልናርፍ ይገባል። እረፉ እኔም አምላክ እንደሆንኩ እወቁ ስለሚል ይህን ዘመን ስናይ ወደ መጨረሻው ዘመን እንደደረስን እናውቃለን። የሰው ክፋት እየጨመረ አመጽ እየጨመረ በየቀኑ የምንሰማው ነገር ጆሮን ጭው የሚያረግ እየሆነ ብዙ አስፈሪና አስጨናቂ ነገሮች የሚታዩበት ዘመን እየሆነ መጥቷል። ይሄ ደግሞ በእንደ መጽሐፍ ቅዱስ የሚያሳየን የመጨረሻው ዘመን ላይ እንደሆነ ነው። የጌታ ምጽአት የቀረበበት ዘመን ነው። ስለዚህ አዲስ ዘመን ስንቀበል የክርስቶስ መምጫ ከመቼውም ጊዜ ይልቅ የቀረበ እንደሆነ በማሰብ እናሳልፈው ይገባል። ሐዋርያ ጳውሎስ ለሮሜ ሰዎች በጻፈው መጽሐፉ ሮሜ 13:11 ላይ እንደዚህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቀናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ስለዚህ በዚህ በመጨረሻ ዘመን ያለን ሰዎች ከመቼውም ጊዜ በላይ ነቅተን ከእንቅልፋችን ተነስተን መንፈሳችን ነቅቶ የጌታን ምጽአት እየጠበቅን የምንኖርበት ጊዜ ነው። ልናስወግዳቸው የሚገቡ ነገሮች አሉ። የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። ክርክር፣ ቅናት፣ ዘፈን፣ ስካር፣ መዳራት፣ እነዚህ ነገሮች አንድነታችን የሚያፈርሱ ነገሮች፣ ቅድስናችን የሚያበላሹ ነገሮችን ትተን በብርሃን እንመላለስ ይላል። የብርሃንን ጋሻ ጦር እንልበስ፣ ጌታ ኢየሱስ ክርስቶስን እንልበስ፣ የሱ ባህሪ በህይወታችን ይታይ። በዚህ ሰዎች ብዙ ግራ በተጋቡበት መልካሙን ማን ያሳየናል በሚሉበት ዘመን እኛን ጌታ በዚህ ምድር ያስቀመጠን ብርሃን እንድንሆን የሱ መንገድ እንድናሳይ ነው። ስለዚህ ከመንፈሳዊ እንቅልፋችን የምንነቃበት የጌታን ስራ ለመስራት የምንነሳበት የጨለማን ስራን አስወግደን የብርሃንን ስራ የምንሰራበት ዘመን እንዲሆን በዚህ አጋጣሚ መልእክቴን ለማስተላለፍ ወዳለሁ። አዲሱ አመት 2016 እግዚአብሔርን የምናከብርበት በቅድስና የምንመላለስበት የተሰጠንን ተልእኮ የምንፈጽምበት እግዚአብሔርን የምናስከብርበት በስራችን በኑሯችን በትዳራችን ባለን ነገር ሁሉ ለምድራችንም ለግላችንም ለቤተሰባችንም እግዚአብሔር መልካም የሚያደርግበት የክንውን አመት እንዲሆንልን እመኛለሁ። እግዚአብሔር ይባርካችሁ።